በጣም አሪፍ ነው ሁሉም ሰው ይጠቀመዋል ብዬ ተስፋ አደርጋለሁ ማለት ነው። እንግሊዝ አማርኛ ለመጻፍ እኔ አሁን በጣም ያስጠላኝ አማርኛ ለመጻፍ እንደ ኦነት ለመናገር ከሆነ ማለት ነው። ስለዚህ እኔ አሁን ይሄን አፕሊኬሽን ከጫንኩ በኋላ በጣም ፈታ ብዬ በእንግሊዝኛ አማርኛ ጽፍለታለሁ እሱ በኖርማሉ አማርኛ ተርጉሞ ያስቀምጥልኛል ማለት ነው። ሰላም ጤና ይስጥልን የእናት ኮምፒውተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ ይላል። ዛሬም እንደተለመደው ወሳኝ በሆነ የቴክኖሎጂ መረጃ ተመልሼ መጥቻለሁ ማለት ነው። ስለዚህ የዛሬ ቴክኖሎጂ መረጃችን እስከመጨረሻው በመከታተል አሪፍ ነገር እንድታገኙ ጋበዝን። እስከዛ አብራችሁን ቆዩ። የዛሬ የቴክኖሎጂ መረጃችንም እንዴት አድርገን ኪቦርድ በመጠቀም ለሳምሰንግም ሊሆን ይችላል ለቴክኖም ሊሆን ይችላል ለተለያዩ አንድሮይዶችም ሊሆን ይችላል እንዴት አድርገን አማርኛና እንግሊዘኛ ጽሑፎችን በቀላሉ በኪቦርዱ እንዴት መጠቀም እንደምንችል አሳያቸዋለሁ ማለት ነው። ስለዚህ የዛሬ ኪቦርድ ማንኛውም ኪቦርድ አለ፣ ነገር ግን ይሄን ኪቦርድ ለየት ያለ ነገር ስላለው ነው ዛሬ ወደ እናንተ ለማቅረብ የተገደድኩት ማለት ነው። ስለዚህ የዚህ ይሄን ኪቦርድ በቀጥታ ኤግዛምፕል አሁን ሀብለን ለመጻፍ HS እንል ሀን እንዴት መጻፍ እንደሚችል እና ሌሎችንም እንዴት መጠቀም እንደሚችል አብሬ አሳያችኋለሁ ማለት ነው። ስለዚህ በቀጥታ አፕሊኬሽኑን ፕሌይ ስቶር ላይ ማውረድ ትችላላችሁ ማለት ነው። ፕሌይ ስቶር ላይ ገብታችሁ አማሪ ኪቦርድ ብላችሁ ሰርች ስታደርጉ ይመጣላችኋል ማለት ነው። እኔ እዚህ ጋር ይሄው ያደረኩት ማለት ነው። ስለዚህ ይሄን እንደመጣላችሁ እናንተ ኢንስታል ትሉታላችሁ ማለት ነው። እኔ ካሁን በፊት ኢንስታል ስላልኩት ኦፕን ነው የሚለኝ ማለት ነው። ስለዚህ ኢንስታል ካላችሁት በኋላ በቀጥታ ኦፕን ትሉታላችሁ ማለት ነው። ኦፕን ካላችሁት በኋላ ምንድን ይላል መሰላችሁ? መጀመሪያ ላይ አማሪ ኪቦርድን ምረጥ ይላል። ስለዚህ አማሪ ኪቦርድን ሴሌክት ታደርጋላችሁ ማለት ነው። ሴሌክት ካደረጋችሁት በኋላ እዚህ ጋር አማሪ ኪቦርድን ትመርጣላችሁ ማለት ነው። ከመረጣችሁ በኋላ ካስተማይዝ ኪቦርድ ትሉታላችሁ ማለት ነው። ስለዚህ በዚህ መልኩ ኢኔብል ታደርጉታላችሁ ማለት ነው። ስለዚህ ኢኔብል ካደረጋችሁ በኋላ እኔ አሁን ኖት ከፍቼ ላሳያችሁ ለእናንተ ግልጽ እንዲሆንላችሁ ማለት ነው። ስለዚህ ኖት ከፍቼ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ይሄ አሁን በዚህ መልኩ ይመጣልናል ማለት ነው። ስለዚህ በዚህ መልኩ መጣልን ማለት የፈለግነውን ነገር ጻፈልን ማለት አይደለም። ከዚህ ጋር አሁን ለምሳሌ ሃሎ እንዴት ናችሁ ብዬ በአማርኛ ጻፍኩኝ ማለት ነው። ስለዚህ በአማርኛ ጽፎ የአማርኛ እንግሊዘኛ ሆኖ በአናባቢው ይጽፍልኛል ማለት ነው። ስለዚህ እናንተ ደግሞ በአማርኛ ትራንስሌት አድርጎ ራሱ እናንተ በእንግሊዘኛ ጽፉ እንዴት በአማርኛ ትራንስሌት አድርጎ መጻፍ እንደሚችል ደግሞ አሳያችኋለሁ ማለት ነው። ስለዚህ ከኪቦርዱ ላይ የምትለውን እሷንን አንዴ ክሊክ አድርጋችሁ ታበሯታላችሁ ማለት ነው። ክሊክ አድርጋችሁ ካበራችሁት በኋላ እናንተ የፈልጋችሁትን ነገር መጻፍ ትችላላችሁ ማለት ነው። የአማርኛ ሆኖ እንግሊዘኛው በአናባቢው እናንተ ትጽፉለት እሱ ደግሞ በእንግሊዘኛ ማለት በአማርኛ ተርጉሞ ይጽፈዋል ማለት ነው። ስለዚህ ለምሳሌ አሁን ላሳያችሁ ሰላም ብዬ እጽፋለሁ። ይሄው እራሱ ይጽፈዋል ማለት ነው። ስለዚህ ሰላም እንዴት ይሄው እንዴት ናችሁ ሰላም እንዴት ነው ብዬ ልጻፍ ይሄው ይጽፋል ማለት ነው። ለምሳሌ አሁን እኔ የራሴን ስንጽፍ ያላሳያችሁ ይሄው አላዛ ቢኔ የታች ጽፋለሁ። መቼም ታዩታላችሁ ተስፋ አደርጋለሁ። ይሄው እንደምታዩት ነው። በዚህ መልኩ እየጻፈ ይተረጉምላችኋል ማለት ነው። እና በጣም አሪፍ ነው። ይሄው እንደምታዩት ነው። እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ። ይሄው በጣም አሪፍ ነው። ሁሉም ሰው ይጠቀመዋል ብዬ ተስፋ አደርጋለሁ ማለት ነው። ስለዚህ ሁሉም በጣም አሪፍ ነው። እናንተ በዚህ መልኩ እንግሊዝ አማርኛ ለመጻፍ እኔ አሁን በጣም ያስጠላኝ አማርኛ ለመጻፍ እንደ ኦነት ለመናገር ከሆነ ማለት ነው። ስለዚህ እኔ አሁን ይሄን አፕሊኬሽን ከጫንኩ በኋላ በጣም ፈታ ብዬ በእንግሊዝኛ አማርኛ ጽፍለታለሁ እሱ በኖርማሉ አማርኛ ተርጉሞ ያስቀምጥልኛል ማለት ነው። ስለዚህ በጣም አሪፍ ነው። በጣም ቆንጆ ነው። ይሄው እንደምታዩት ነው።
እናንተ የፈለጋችሁትን እንትን እየጻፋችሁ ይፈልግ ፌስቡክን ሊሁን ቴሌግራም ሊሁን ማንኛውም ሶሻል ሚዲያ ላይ ይሁን እናንተ የምትጽፉትን ነገር እሱ ትራንስሌት አድርጎ በአማርኛ ይጽፍላችኋል ማለት ነው። ስለዚህ በጣም ቆንጆ ነው። እናንተ ሁሉም ይመቻችኋል ብዬ ተስፋ አደርጋለሁ ማለት ነው። ይሄው በጣም አሪፍ ነው። በጣም እናንተ ሳትሳሳቱ መጻፍ ነው ያለባችሁ ማለት ነው። ይሄው ምትጽፉለትን ነገር ራሱ ትራንስሌት አድርጎ ይጽፍላችኋል ማለት ነው። በጣም ቆንጆ ነው። አሁን ለምሳሌ ዶሮ ይጻፍ ወይ ይሄው ይሄው በጣም የፈለጋችሁትን ነገር መጻፍ ትችላላችሁ ማለት ነው። ስለዚህ የዛሬ አፕ ይሄን ይመስላል ማለት ነው። ይሄ አፑን ሊንኩን ዲስክሪፕሽን ላይ እና የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ። ከሱ ኢንስታል አድርጋችሁ መጠቀም ትችላላችሁ ማለት ነው። አብሶ ለሳምሰንግ ተጠቃሚዎች በጣም ቆንጆ ነው። ቴክኖ ራሱ ተጭኖ አብዛኛው ስለሚመጣ ሳምሰንግ እና ሌሎች አንድሮይድ ስልኮች ተጠቃሚዎች ይሄንን ነገር መጠቀም ግድ ይላችኋል ማለት ነው። ስለዚህ የዛሬ አዲስ ቴክኖሎጂ መረጃ ይሄን ይመስላል ማለት ነው። የምታውቁት ትኖራላችሁ፣ ለማታውቁት በጣም ቆንጆ ነው። ስለዚህ ይሄንን አፕ ተጠቀሙ እላለሁ ማለት ነው። ስለዚህ በያላችሁበት ሰላማችሁ ብዝት ይበልኛል። ለመጀመሪያ ጊዜ ግን ይሄንን ቻናል ይሄንን ቪዲዮ እያያችሁ ያላችሁ ካላችሁ ሰብስክራይብ ማድረግ እንዳይረሳ፣ ሁሌ ያው መናገር የለብንም ማለት ነው። ስለዚህ ከተመቻችሁ ደግሞ የደወል ምልክት እየተጫናችሁ ኦል ሚለውን መርጣችሁ በየጊዜው የሚለቃቸው ማንኛውም ኢንፎርሜሽኖች ወደ እናንተ ይደርሳሉ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ደህና ሁኑልኝ። በአዲስ መረጃ እስከምንገናኝ ድረስ ቸር እንሰንብት።